ሰላም ሰላም እንደምን አላችሁ ውድ ተመልካቾቼ ለምለም ነኝ እንኳን ወደኔ ቻናል በሰላም መጣችሁ ዛሬም እንደተለመደው በልዩ ስራ ተመልሻለሁ ዛሬ ደግሞ ይዤላችሁ የመጣሁት እዚህ ላይ እንደምታዩት የጭብጦ ፍርፍር ከቀላል የቋንጣ አሰራር ጋር ነው እንደምትወዱት ተስፋ አደርጋለሁ ከወደዳችሁ ደግሞ ልክ እንደ ሁሌውም ላይክ ማድረጋችሁን አትርሱ በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ አሁን እንግዲህ ወደ አሰራሩ ሄዳለሁ አብራችሁን ቆዩ እንግዲህ እዚህ ጋር እንደምታዩት ስራውን ጀምሬያለሁ የተጠቀምኩት 2 ራስ ሽንኩርት በትንሽ ዘይት ነው ሽንኩርቱን አብስዬን የመጣሁትኝ ምክንያቱም ያው ቪዲዮ እንዳይረዝም በማለት ነው ይሄን ሽንኩርት ካበሰልኩኝ በኋላ ነጭ ሽንኩርትና ዝንጅብል አብሮ የተፈጫለኝ አንድ የሾርባ ማንኪያ የሚሆን ጨምራለሁኝ ይሄ የነጭ ሽንኩርትና የዝንጅብል አሰራር ከዚህ በፊት የሰራሁት ቪዲዮ አለ እንዳይጠቁርብን ምን ማድረግ እንዳለብን እንዴት አድርገን ለረጅም ጊዜ ሳይጠቁርብን ማቆየት እንችላለን ነጭ ሽንኩርቱና ዝንጅብሉን የሚል ቪዲዮ ሰርቻለሁ ያላያችሁ ካላችሁ ያው ከታች አስቀምጥላችኋለሁ ወይም ደግሞ ዲስክሪፕሽን ባክሱ ላይ ተውላችኋለሁ እዛ ላይ ሄዳችሁ ማየት ትችላላችሁ ከዛ ነጭ ሽንኩርትና ዝንጅብል ትንሽ ጨው ያው ረጅም ጊዜ አይፈጅም ፈጠን አድርጌ ነው የምሰራው በጣም ቆንጆ የሚጣፍጥ ፍርፍር እንዴት አድርገን በቀላሉ መስራት ለየት አድርገን እንዴት በቀላሉ መስራት እንደምንችል አሳያችኋለሁ እንግዲህ ከዚህ ቀጥሎ በርበሬ ጨምራለሁኝ እንግዲህ በርበሬ ያው እንደ ፍላጎታችሁ ኮስተር ያለ ከፈለጋችሁ ከዚህ በላይ መጨመር ትችላላችሁ ቲማቲምም ማድረግ ትችላላችሁ እኔ ዛሬ የምሰራው ላይ ምንም አይነት ቲማቲም መጨመር ስላልፈለኩኝ ነው በርበሬው ትንሽ ያነሰኝ ስለመሰለኝ አንድ ግማሽ ማንኪያ ጨምርበታለሁ እንደምታዩት መልኩ ራሱ በጣም ነው የሚያምረው ከዛ ይሄንን ቁሌት በርበሬው ማቃጠሉን እስከሚያልስ የማቃጠሉን ኃይል እስኪያቆምልኝ ድረስ በደንብ ሙቅ ውሃ ጠብ ያደረኩኝ በደንብ አበስለዋለሁኝ ከዛ ይሄ ተቆላላልኝ ያለ ደግሞ እንዴት አድርገን ቋንጣን በቀላሉ እንሰራለን የሚለውን አሰራር አሳያችኋለሁ እዚህ ጋር ስጋ አዘጋጅቻለሁ ተለቅ አርጌ ነው የቆረጥኩትኝ እና ይሄን እንደዚህ አርጌ ማለት ነው እና ይሄንን በስጋ መጥበሻ ነጭ ሽንኩርት ዱቄት ኮረሪማ ትንሽ በርበሬ እሽት አድርጌዋለሁ ማለት ነው ቋንጣ ካላችሁ ቋንጣውን መጠቀም ትችላላችሁ ወይም ደግሞ ስጋውን እንደዚህ አድርጋችሁ ቁሌት ውስጥ ጨምራችሁ መጠቀም ትችላላችሁ እኔ ግን የቋንጣ ፍርፍር ስላማረኝና ቋንጣ ስለሌለኝ በቤቴ ውስጥ እንዴት አድርጌ በቀላሉ ቶሎ በፈጣን እንዴት አድርጌ እንደምሰራ ነው ማሳያችሁ እዚህ ጋር ዘይት አገያለሁኝ ዘይቱን ይሄንን ሙሉ ለሙሉ በርከት አድርጋችሁ እንደዚህ መጠቀም የለባችሁ ማለት ያለ ዘይት መጠቀም ትችላላችሁ ወይም ደግሞ ኤር ፍራየር ውስጥም ከታችሁ ቶሎ ማብሰልም ትችላላችሁ ግን ኤር ፍራየር የሌለው ሰው ካለ እንደዚህ አይነት ቀላል ዘዴ አለ በማለት ነው ይሄንን ላሳያችሁ ወደድኩት እንግዲህ 10 ደቂቃ ከጠበስኩት በኋላ ይሄንን ይመስላል በጣም ነው የሚጣፍጠው ራሴኔ ቀነጣጥቤ ነው ጨረስኩት ምክንያቱም ስጋው አንደኛ ነገር በደንብ ነው የተቀመመው እና ቅመሙ ውስጡ ገብቶት ስትበሉት ራሱ በጣም በቃ ከሽ ነው የሚለው በጣም ነው የሚጣፍጠው እና አዘጋጅቻለሁ እሱን አሁን አልጨምረውም ትንሽ ቆይቼ ነው የምጨምረው ያው ከከላለስኩት በኋላ ነው ምክንያቱም ኩርሽም እንዲል ስለምፈልግ በኋላ ላይ ነው ሁሉን ከከላለስኩ በኋላ የምጨምረውና አሁን እንግዲህ ቁሌቴ ደርሷል በደንብ አርጌ አቁላልቻለሁ በርበሬውም ለስለስ ብሏል እዚህ ላይ መከለሻ ጨምሬያለሁ ግማሽ ማንኪያ መከለሻ ከዚህ በፊትም የሰራው ቪዲዮ አለ ለምትፈልጉ ሰዎች እሱንም መጀመሪያ ኮሜንት ላይ ወይ ደግሞ ዲስክሪፕሽን ባክስ ላይ አስገባላችኋለሁ እንግዲህ አሁን መከለሻው ከተጨመረ የመጨረሻ ደረጃ ደርሷል ማለት ነው ስለዚህ ከልሰውና
በቃ ውሃ አልጨምርበትም ብዙ እንደዚህ አድርጌ ከዛ ግማሽ ማንኪያ ቅቤ ጨምራለሁ ትንሽ ቅባቱን ያው ድርቆሽ ስለሆነ ማፈረፈረው ድርቆሽ ደግሞ ቅባት ስለሚወድ የሚጣፍጠው ትንሽ ቅባቱ በዛ ሲል ስለሆነ ትንሽ በርከት አድርጌበታለሁ ከዛም እዚህ ጋር ቋንጣውን አሁን የጨመርኩት ይቅርታ ቪዲዮን ላገኘው አልቻልኩም አልተቀረጸም መሰለኝ ስጨምረው ቋንጣውን ማለት ነው ስለዚህ እዚህ ጋር ደግሞ እንዳያችሁት የድርቆሽ ፍርፍር ማለት ይሄ ድርቆሹን ወቅጫው ማለት ነው በቡና መፍጫ ፈጭጨው አቅርቤዋለሁኝ ከፈለጋችሁ ደግሞ ዝም ብላችሁ ድርቆሹን ኖርማል ድርቆሹን መጠቀም ትችላላችሁ ግን እንደዚህ ዘዴ ብትጠቀሙ በጣም ከመነግራችሁ በላይ ነው የሚጣፍጠው እና ደግሞ ድርቆሽ ስትፈረፍሩ የቆየ ስለሚደርቅ መጠንቀቅ አለባችሁ ረጠብ ሲል ነው መተው ያለባችሁ ምክንያቱም ክድን አርጋችሁ ስታስቀምጡት ይመጣውና ከዛ ፍርፍር ይላል ስለዚህ አታብዙበት ድርቆሹን ማለት ነው እንግዲህ አሁን የሚፈልገውን ያህል ጨምር ያለው እንዳያችሁ ትንሽ ያዝ ብሏል ግን ከደኝ ካስቀመጥኩት በኋላ ትንሽ ተንፈስ ካለ በኋላ እንግዲህ ምን እንደሚመስል አብረን እናያለን በቃ ቋንጣው ራሱ ፍጥጥ ብሎ መልኩን ራሱ አላጣም በጣም ነው ሽታው ራሱ ለነግራችሁ አልችልም በጣም ነው ደስ የሚለው ዶሮን የሚያስንቅ እንግዲህ ፍርፍር ነው ያሳየዋችሁ አሰራር ያሳየዋችሁ እዚህ ጋር ለሱ ማባያም ይሁን ድንች ከትፌ ደጋግሜ አጥቤው ለ30 ደቂቃ ያህል በጨው ዘፍዝፌዋለሁኝ ከዛ ሱን አውጥቼ ውሃውን ደረቅ አድርጌ እንግዲህ ጠብሰዋለሁኝ ማለት ነው በጣም ነው እንጀራ ሁሉ ጊዜ ማጣበቂያ እንግዲህ ነው የምንጠቀመው ወይ ዳቦ በዚህ መልኩ ግን ብትጠቀሙ በጣም ነው የሚጣፍጠው አንድ ጓደኛ ነበረችና አብሬያት ምሰራና ሁሉ ጊዜ ምግብ ይዛ ትመጣና ስራ ላይ ሁሉ ጊዜ ፍሬንች ፍራይስ ከጎኑ ታዛለች ከዛ በቃ አብራ ነው የምትበላውና እንዴት ሊሆን ይችላል ምናምን ለሃለ በጣም ነው ፖቴቶ ድንች ሞወዶት ላይ ነበርና እንደዛ ሞክሬው በጣም ስለወደድኩት ከናንተ ጋር ሼር ላድርጋችሁ ብዬ ነው ያቀረብኩት ማለት ነው ድንቹንም በኤር ፍራየር መጥበስም ይቻላል እንግዲህ ዛሬ አሰራሪ ሁሉ የሰራውት ያው ለሌላችሁ ሰዎች እንደዚህ አድርጋችሁ መጠቀም ትችላላችሁ በማለት ነው እንግዲህ ምርጫው የናንተ ነው ከዛ ይሄንን ያው ሙሉ ለሙሉ ድርቅ ሳይል ያው በደንብ እንጀራውን ለመያዝ እንዲመች አድርገን እንለዋለን እንዳያችሁት ከለሩ ቀልቷል እንደዚህ ቆንጆ ሆኗል ከላይም ከታችም ፔፐር ታውል አድርጌ እንለዋለሁኝ አዘጋጀዋለሁኝ ማለት ነው ያው ዘይቱን መጠጥ እንዲያደርግልን ያው እንዳያችሁት ፍርፍሩ ራሱ ደርሶ ከለሩን በጣም ነው የሚያምረው ቋንጣውም እንዳያችሁት ትክክለኛ ቋንጣ ነው የሚመስለው በደንብ በጥርስ ይታኘካል እንደምፈልገው ሆኖልኛል እና ያው እንደዚህ ካወጣሁት በኋላ ዳሩ ላይ ደግሞ ይሄንን የድንች ጥብስ ደረድራለሁ በዚህ ያጣበቅን ነው የምንበላው በጣም ነው የሚጣፍጠው ሰርታችሁ ሞክሩት እንዳልኳችሁ በኤር ፍራይም ወይም ደግሞ በሌላ ነገር በኦቨን መጠቀም ትችላላችሁ እንግዲህ ይሄንን ይመስላል ለዛሬ ያሰብኩት ስራ እና ከወደዳችሁት ላይክ ማድረጋችሁን አትርሱ እንደ ሁልጊዜውም አስተያየታችሁ አይለኝ አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው በሚቀጥለው እስከምንገናኝ ሰላም ቆዩልኝ